የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ ዳፋው ለዓለም በተረፈው በሩሲያ ዩክሬን ጦርነት ዙሪያ የወጡ አዳዲስ አዲስ አጫጭር መረጃዎችን በዝርዝር የምትሰሙ ይሆናል የሩሲያ ሚሳይል ዩክሬን ላይ እንደ ዝናብ መዝነቡን ቀጥሏል ዛሬም በርካታ የዩክሬን ከተሞች በሚሳይል መትተዋል የሩሲያ ሚሳይሎች በዩክሬን ላይ ጥቃት ሲሰነዝሩ ቁልፍ የሆኑ የመሰተ ልማት አውድመዋል የዩክሬኑ ፕሬዚደንት ቮልዲሚ ዜሌንስኪ የሰሙኑ የሩሲያ ጥቃት ጦርነቱ ከጀመረ ወዲህ ከፍተኛው መሆኑን ገልጸዋል የሀገሪቱ የአየር መከላከያ ዘዴዎች ስራቸውን በጀግንነት ባይሰሩ ኖሮ የሚደርሰው ጉዳት የከፋ ይሆን ነበር ብለዋል የሩሲያ ሚሳይሎች በሳምንት ከፍተኛ በሆነው የጥቃት ማዕበል በመምታታቸው በቀዝቃዛው የክረምት የአየር ጠባይ ወቅት የኃይል ማመንጫ ጣቢያዎችና ሌሎች ወሳኝ የመሰተ ልማት ተቋማትን አደጋ ላይ ጥለዋል ሩሲያ በኃይል ማመንጫ ጣቢያዎች 69 ሚሳይሎችን የተኮሰች ሲሆን የዩክሬን ኃይሎች 54 ሚሳይሎችን እንዳከሸፉ ጀኔራል ቫላሪ ዛሎዥኒ ተናግረዋል የአካባቢ ባለስልጣናት የሩሲያ የሚሳይል ጥቃት በዩክሬን ሁለተኛ ትልቁ ከተማ በሆነችው በካርኪቭ ዙሪያ ቢያንስ ሁለት ሰዎችን እንደገደለ ገልጸዋል ባለስልጣናት የሩሲያ ጥቃትና የሚያደርሰው ጉዳት እየጨመረ እንደመጣ አስታውቀዋል የዩክሬን የመከላከያ ሚኒስትር ጥቃቱ በአስር አካባቢዎች አስራ ስምንት የመኖሪያ ህንፃዎችና አስር ወሳኝ የመሰተ ልማት ህንፃዎችን እንዳወደመ ገልጸዋል ሩሲያ ከጥቅምት ወር ጀምሮ በየሳምንቱ ማለት ይቻላል በዩክሬን የኃይልና የውሃ አቅርቦት ላይ ጥቃት ስትሰነዝር እንደቆየችም ተገልጿል የመሬት ኃይሎቿ ደግሞ ለመቆየትና ወደፊት ለማሻሻል ትግል ሲያደርጉ ነበር ተብሏል የዩክሬን ወታደሮች በሀገሪቱ ሰሜናዊ ምስራቅና ደቡብ በሩሲያ ቁጥጥር ስር ያሉ ክልሎችን መልሰው ይዘዋል ሩሲያ በስተ ምስራቅ ያለውን የዶንባስን የኢንዱስትሪ ክልል በሙሉ ለመያዝ የሚታደርገውን የማያቋርጥ ጥረትም መቋቋማቸው ተገልጿል ይበንድ እንዲያለ ዩክሬን ሩሲያን በጦርነት ወንጀል መክሰሷ ተገልጿል መርማሪዎች ሩሲያ ከወረራዋ መጀመር አንስቶ ግድያ የጾታ ጥቃትን አፈናንና የቦምብ ድብደባን ጨምሮ በዩክሬን ከ58 የሚበልጡ የጦርነት ወንጀሎችን ፈጽማለች በማለት ከሰዋል በርካታ ማስረጃዎች እንደሚያሳዩት የሩሲያ ወታዶች ከ58 በላይ የጦርነት ግፍ በመፈጸማቸው ዩክሬን በአለም ትልቅ ልቁ የወንጀል ቦታ ክስ አቅርባለች መርማሪዎች ሞስኮ ባሰቃቂ የግድያ የወሲብ ጥቃት አፈናና ያለ አድሎ የቦምብ ጥቃት ዝርዝር በሚያዝ ዓለም አቀፍ ህግ በመጣስ ጠቅላላ ጦርነት አክናውናለች ብላለች አርብለት የዩክሬን ባለስልጣናት በመላ ሀገሪቱ ከ15 ሺህ የሚበልጡ ሰዎች እንደ ጠፉ አስታውቀዋል የሄግ ዓለም አቀፍ የወንጀል ፍርድ ቤት ዋና አቃቢ ህግ የሆኑት ካሪም ካን ዩክሬን የወንጀል ቦታናት ብለዋለም ኢላማዎቹም አብያተ ክርስቲያናት የባል ማዕከላት ሆስፒታሎች የምግብ ተቋማትና የኤሌክትሪክ ተቋማት ናቸው ብለዋልም የሩሲያ ወታዶች በሲቪል አካባቢዎች ላይ የታገዱ ቦምቦችና የጦር መሳሪያዎችን መጠቀማቸውን ገልጸዋል በማሪዮፖል በሲቪል መጠለያ በተፈጸመ ጥቃት ከ600 የሚበልጡ ሰዎች ተገድለዋል ብለዋልም በሌላ በኩል ዩክሬን የሩሲያን የድሮን ጦርነት ማሸነፈዋን ኔቶ ገልጿዋል የኔቶ ኃላፊ ለዩክሬን ተጨማሪ የመሳሪያ ድጋፍ እንደሚያስፈልጋት አስታውቀዋል በጣም አስፈላጊ የሆኑት የጦር መሳሪያዎች ዘዴዎች በተደጋጋሚ በተለዋወጡበት ጦርነት ዩክሬን የኃይል ማመንጫ መሳሪያዎቿንና ከተሞቿን ለመከላከል ከመቼም ጊዜ ይበልጥ በአየር መከላከያ ላይ ትመካለች ብለዋል የዩክሬን ጠቅላይ ሚኒስትር በሀገራቸው ላይ በአስረኛ ወር በተፈጸመው መጥነ ሰፊ ጥቃት በርካታ የኃይል ማመንጫ ጣቢያዎቿ ላይ ጉዳት ደርሶባቸዋል ብለዋል ሩሲያ አርብ ዕለት በዩክሬን ለሁለተኛ ቀን በተከታታይ የጦር ጥቃት ሰንዝራለች ነገር ግን የዩክሬን የአየር መከላከያ ሲስተም ጥቃቶችን በመከት ላይ መሆናቸውን ገልጸዋል አርብ ለት ሩሲያ በፈጸመችው ጥቃት 16 የኢራን ሰራሽ ድሮኖችን በአንድ ጀንበር ተጠቅማለችም ተብሏል ሁሉም ተመትተዋል ሲል የዩክሬን የአየር ኃይል ገልጿዋል የሩሲያ ያለው ሰባየክሩዝ ሚሳይሎችንና አነስተኛ ቁጥር ያላቸው አውሮፕላኖችን ተጠቅመዋል አንድ የዩክሬን ባለስልጣን ሩሲያ ዩክሬናውያንን ከአዲስ ዓመት በፊት ብርሃን ለማሳጣት እየሞከረች ነው በማለት ተናግረዋል አክለውም በአንዳንድ አካባቢዎች ላይ ድንገተኛ የኃይል መቆራረጥ ሊያጋጥም እንደሚችል ገልጸዋል ይህ ጥቃት የመጣው የኔቶ ዋና ጻፊ ጄንስ ስቶልተንበርግ ሀገሮች የሩሲያ ወራ ለመዋጋት ለዩክሬን ወታደራ ድጋፍ እንዲያደርጉ ተጨማሪ ጦር መሳሪያዎች እንዲያቀርቡ መጠየ ቃቸውን ተከትሎ እንደሆነ ተገልጸዋለም ይህ በእንዲህ ሩሲያ አየር መከላከያዎቿን እንደገና በሴቫስቶፖል ውስጥ እያንቀሳቀሰች ነው ተብሎአለም በክሬሚያ ባህረ መሬት ላይ በምትገኘው በጥቁር ባህር የወደብ ከተማ በሴቫስቶፖል የሚገኙት የሩሲያ የአየር መከላከያ መሳሪያዎች በአካባቢው አርብ ጠዋት እንደተንቀሳቀሱ ገልጸዋለም ይህ በዚህ ወር በሩሲያ ጥቁር ባህር መርከቦች ዋና መስሪያ ቤት ወይንም አቅራቢያ የተከሰተው ሁለተኛው አጋጣሚ ነው ተብሎአለም ቀደም ሲል በዩክሬን የበረራ ጥቃት ምክንያት አንዳንድ መርከቦች ወደ ሌላ ቦታ ተዘዋውረው ነበር ተብሏል በሴቫስቶፖል አየር መከላከያ ስራ ሰርተዋል ሲሉ የሴቫስቶፖል የቁጥጥር አስተዳዳሪ በቴሌግራም ጣቢያ ተናግረዋል ሁሉም አገልግሎቶች የተለመዱ ናቸው የጦር ሰራዊታችን ልክ እንደ ሁል ጊዜው ጥሩ ሥራ እየሠራ ይገኛል ብለዋል የተወነጨፈውን ሚሳይል ተከትሎ የሴቫስቶፖን ነዋሪዎች በቤት ውስጥ ያሉት መስኮቶችና ዕቃዎች እየተንቀጠቀጡ ነበር በማለት ተናግረዋል የአይን ምስክሮች ይህ ፍንዳታ እስከዛሬ ከሰሙት ፍንዳታዎች ሁሉ እጅግ ኃይለኛ ነበር ብለዋል ይሁን እንጂ ፍንዳታዎች የአየር መከላከያ የጦር መሳሪያ ምልክቶች እንደተጀመሩ ሪፖርት ቢደረግም በወደቡም ሆነ በከተማ ላይ ምንም አይነት ጉዳት እንደደረሰ የሚያሳዩ ቪዲዮዎች ወይም ምስሎች አልታዩም ተብሏል ሴቫስቶፖል ከአየር ላይ ሊደርስ የሚችለውን አደጋ እየተቋቋመ ሳለ በስተ ምስራቅ 160 ኪሎ ሜትር ርቀት ላይ በሚገኘው በኬርሽ ድልድ ላይ በሁለቱም አቅጣጫዎች ከፍተኛ የትራፊክ መጨናነቅ ተከስቶ ነበር አለም። አብዛኞቹ የዩክሬን ክልሎች የሩሲያ ሚሳይል ጥቃት ከደረሰባቸው በኋላ የኤሌክትሪክ ኃይል እንደተቋረጠባቸውም ተገልጿል ዩክሬን በሩሲያ ሚሳይል ጥቃት ከተሰነዘረባት ከአንድ ቀን በኋላ የዩክሬን ፕሬዝዳንት ቮልዲ ዘሌንስኪ አብዛኞቹ አካባቢዎች የኤሌክትሪክ አገልግሎት እንደሌላቸው አስታውቀዋል የኃይል ማጣት በተለይ አስቸጋሪ የሆነባቸው አካባቢዎች በደቡብና በአካባቢው ያሉት ዋና ከተማ ኬቭን ኦዴሳና ኬርሶን እንዲሁም ከፖላንድ ጋር በምራብ ድንበር አቅራቢያ በሚገኘው በሊቪቭ ዙሪያ ያለውን ክልል ያካተቱ ናቸው ሲሉ ዜሌንስኪ ተናግረዋል ነገር ግን ይህ ጀግና ጽር አየር መከላከያና ወታደሮቻችን እንዲሁም የአየር መከላከያዎቻችን ባይኖሩ ኖሮ ሊከሰት ከሚችለው ጋር ሲነጻጸር ምንም አይደለም ብለዋለም። ኬቭ ለአምስት ሰዓታት ዩክሬን የአየር ድብደባ ማስጠንቀቂያ ስትናወጥ እንደቆየችም ገልጸዋል የመከላከያ ሚኒስትር ባወጣው መግለጫ በቅርብ ጊዜ በተፈጸመው ጥቃት ከ18 በላይ የመኖሪያ ህንፃዎችና አስር ወሳኝ የመሰተ ልማት ተቋማት ወድመዋል በሌላ መረጃ አሜሪካ ለታይዋን 8 ሚሊዮን ዶላር የሚያወጡ የጦር መሳሪያዎችን ለመሸጥ መስማማቷ ተገልጿዋል ስምነቱ ቻይናን አስቆጥቷል ተብሏዋል ስምነቱ የ የአሜሪካን ብሔራዊ ምጣኔ ሀብታዊና የደህንነት ጥቅሞችን እንደሚያስከብርም ፔንታጎን ገልጿዋል የአሜሪካ የውጭ ጉዳይ ሚኒስትር በታይፔና በዋሽንግተን መካከል በተደረገው የቅርብ ጊዜ ጦር መሳሪያ ስምነት ለታይዋን ጸረ ታንክ ስርዓት በ 8 ሚሊዮን ዶላር መሸጥን አጽድቋል ፔንታጎን ታይዋን የቮልካኖ ጸረ ታንክ ሥርዓቶች የጭነት መኪናዎች ጥይቶችንና የሎጅስቲክስ ድጋፍ ክፍሎችን እንደሚያዳርስ አስታውቋል። ፔንታጎን ይህ ስምነት ታይዋን ጦር አይሏን ለማዘመን እና የተቀናጀ መከላከል አቅም ለማዳበር የምታደርገውን ጥረት በመደገፍ የአሜሪካን ብሔራዊ ምጣኔ ሀብታዊእና የደህንነት ጥቅሞችን እንደሚያስከብር ገልጿዋል ስምነቱ ታይዋንን የግዛቱ አካል አድርጋ የምትመለከተውን ቻይናን አስቆጥተዋል በፍረንጆች 2022 መጀመሪያ ላይ ቻይና የምዕራባውያን እና የአሜሪካን ፖለቲከኞች በታይዋን ላደረጉት ጉብኝት በቁጣ ምላሽ መስጠቷ ይታወቃል የተወደ ተወዳዳቹ በመላለም ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱ በመጫን የኢትዮ ሚዲያ ቤተሰብ ይሁኑ